ሰላም ጤና ይስጥልኝ የተከበራችሁ ውድ ደንበኞቼ ዛሬ እጅግ በጣም ማራኪና አስደሳች የሆነ እጅግ ቀላል የሶፍትዌር ፍቅር ላላችሁ ሰዎች በጣም አነሳሽ የሆነ ፕሮግራም ነው ይዤላችሁ የቀረብኩት። ወደፊትም የሚቀጥል ቱቶሪያል ነው የሚሆነው። በቀላሉ ማንኛውም ሰው የሞባይል መተግበሪያ መስራት የሚችልበት ቱል ነው። MIT Appinventor2 ይባላል። MIT ማለት ማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ ማለት ነው። የኮንተንት ማኔጅመንት ሲስተም ነው። በኦፍላይንም በኦንላይንም አፕሊኬሽን ወይም መተግበሪያን ማልማት የሚያስችል ቱል ነው ማለት ነው ይዤላችሁ የቀረብኩት። እሱን ነው የማቀርብላችሁ። መልካም ጊዜ። እንግዲህ አፕሊኬሽን ለማልማት ምን ያስፈልጋል ያል እንደሆነ አፕሊኬሽን ለማልማት መጀመሪያ እቅድ ያስፈልጋል። ፕላን ማለት ነው። አፕሊኬሽን ለማልማት ፕላን ያስፈልጋል። ያን ፕላን ደግሞ የተለየ ቅርጽ እንዲኖረው ዲዛይን ማድረግ ያስፈልጋል። ዲዛይኑን ደግሞ ወደ ግንባታ መቀየር ያስፈልጋል። መጨረሻ ላይ ውጤቱን ማየት ይቻላል ማለት ነው። እንግዲህ የሶፍትዌር አዘ ፕሮግራመር በተለይ ፕሮፌሽናል ለሆኑ ሰዎች ያድስ አይሆንም። ነን ፕሮፌሽናል ለሆኑ ሰዎች ግን እንደ ሃይላይት ማየቱ አይከፋም ለማለት ነው። ምንድነው ማለማው ወይም የምሰራው ሶፍት አፕሊኬሽን ምንድነው? ጌም ነው? ዩቲሊቲ ሶፍትዌር ነው? ምንድነው የምሰራው የሚለውን ምን አይነት ጌም ከሆነ ምን አይነት ጌም ነው የምሰራው ምንድነው የሚሰራው የሚለውን ነገር ያንን መጀመሪያ በወረቀት ወይም በዶክመንት መልክ ማዘጋጀት አለብን ማለት ነው። ቀጥ ብለን ወደ ሶፍትዌር ልማታችን ከመሄዳችን በፊት እቅድ ያስፈልጋል። እቅድ ምንድነው? what type of application you are going to develop ነው። for what purpose ለምን የሚያገለግል ለምን አይነት ምን ሊሰራልን የሚችል አፕሊኬሽን ነው ምናለማው የሚለውን እቅዳችን ውስጥ ማካተት አለብን። ሌላው ዲዛይን ነው። ዲዛይን ላይ how to develop the planned application ያቀርነውን አፕሊኬሽን ወይም መተግበሪያ እንዴት አድርገን ነው የምንሰራው በምን አይነት መልኩ ነው ኮንሰፕቹዋል ሎጂካል እንደ ፊዚካል ስትራክቸር ኦፍ አፕሊኬሽኑ እዚህ ጋር ነው ጽንሰ ሐሳቡ አለ። ቴክኒካል ቪው ይኖራል እዚህ ጋር። እንደገና ዩዘር ኢንተርፌሱ ምን ይመስላል ምን አይነት ነው ለይታም እንደገና ውስጥ ላይ የሚሰሩት ስራዎች ምንድነው የሚሆነው የሚለውን እዚህ ጋር እናየው። ዴቨሎፕመንት ፍሮንት ኢንድ ኤንድ ባክ ኢንዱ ነው። ፍሮንት ኢንዱን ከባክ ኢንዱ የምናያይዝበት ሂደቱ ያ በኮዲንግ በዩዘር ኢንተርፌስ አጠቃላይ የአክቲቪቲዎቹ ዴቨሎፕመንት ይሆናል ማለት ነው። አሁን በቀጥታ ወደ MIT አፕሊኬሽን ኢንቨንተር ወይም MIT Appinventor2 እንዴት አፕሊኬሽን ማልማት የሚችልበትን ሂደት እናያለን ማለት ነው። እንግዲህ መጀመሪያ ይህ MIT Appinventor2 ዴስክቶፓችን ላይ መጫን አለበት ማለት ነው። ኦፍላይን ለመጠቀም መጫን አለበት። ዜን ጉግል ክሮም ብራውዘራችንን ከከፈትን በኋላ አፕሊኬሽኑን ኦፕን እናደርጋለን። ዜን ብራውዘሩን ኦፕን በማድረግ እዚህ ብራውዘር ላይ ሎካል ሆስት ብለን እንጽፋለን። ሎካል ሆስት ደብል ኮት 8888 የሚለውን ከጻፍን በኋላ ኢንተር እናደርጋለን ማለት ነው። ኢንተር እንልና ይህ ይመጣል። ዌልካም ቱ Appinventor2 ይለናል። ሎጊን ኢሜይል ፓስወርድ ምናምን ይሄን በቀጥታ እነዚህ ማለፍ ትችላላችሁ። ክሊክ ሂር ቱ ዩዝ ዮር ጉግል አካውንት ቱ ሎጊን የሚለው ላይ በቀጥታ ክሊክ ታደርጋላችሁ። ዜን ሎጊን የሚለው ጋር ክሊክ ታደርጋላችሁ። ከዛ በመቀጠል ይሄን ወደ ሶፍትዌር ማልሚያ ቱሉ በቀጥታ ገብታችኋል። አሁን እነዚህ የምታዩቸው የተሰሩ አፕሊኬሽኖች ናቸው። አዲስ ለመስራት አፕሊኬሽን ለመስራት ስታርት ኒው ፕሮጀክት የሚለው ጋር ክሊክ ታደርጋላችሁ። ምንድነው የምንሰራው አፕሊኬሽን እዚህ ጋር ልንሰራ የምንችለው አፕሊኬሽን ምንድነው የሚለው የአፕሊኬሽናችንን ስም እንጽፋለን ማለት ነው። ለምሳሌ ራንደም ነምበር የሚያወጣ ሊሆን ይችላል። ራንደም ነምበሮችን ገስ እንድናደርግ የሚያጫውተን ጌም ነው። በቀላሉ ለቱቶሪያል እንዲመች ቀለል ያለ ነገር ነው ማሳያችሁ። ራንድ
የሚል አፕሊኬሽን እሰራለሁ ማለት ነው። ይሄን ይመስላል። ዩዘር ኢንተርፌስ ሳይድ ላይ ምን እንጠቀማለሁ እዚህ ጋር ለመስራት ምንድነው የምጠቀመው የሚለውን እዚሁ ጨርሳለሁ። ሌብል ያስፈልገኛል። ዜን ቴክስት ቦክስ ያስፈልገኛል። ኦኬ ድራግ ኤንድ ድሮፕ ነው የምታደርጉት ወደ ጎን ማለት ነው። እነዚህ ዩዘር ኢንተርፌስ ቱሎቹን ወደ ጎን ድራግ ነው የምናደርገው። ኦኬ ሌአውት ላይ ሆሪዞንታል አሬንጅመንት የሚል አስቀምጣለሁ። እቺን ፕሮፐርቲ ላይ ዊድዝ ከሚለው ላይ ፊል ፓረንት አደርገዋለሁ ሙሉ በሙሉ ወደ ጎን እንዲሞላልኝ ነው። ዜን በተን አስገባለሁ ማለት ነው። ዩዘር ኢንተርፌስ ላይ ተመልሼ በተን እፈልጋለሁ። ሁለት በተኖች ነው የምፈልገው። አንዱ የሚያጫውት ሁለተኛው ደግሞ ከእንደገና ጨዋታ የሚያስጀምረኝ ይሆናል ማለት ነው። ሌላ ሌብል እፈልጋለሁ። እንግዲህ ዩዘር ኢንተርፌሳችን ይሄን ይመስላል። አሁን ኤዲት ነው የማደርገው እያንዳንዱ ዩዘር ኢንተርፌሳችንን የሚያስፈልጉኝን ነገሮች ኢንተርፌስ ላይ የሚያስፈልጉኝን ነገሮች አስቀምጫለሁ ማለት ነው። ኦኬ ቴክስት ቦክስ ላይ መጀመሪያ ይሄን ሴንተር ለይታ እንዲያመች እንግዲህ ዩዘር ኢንተርፌሳችን እንዲያምር ማድረግ አለብን። እንግዲህ እሱ የእናንተ ስራ ነው የሚሆነው። ኦኬ ይሄን ሴንተር አደርጋለሁ መሃል ላይ እንዲሆን ማለት ነው። ለይታ አሪፍ እንዲሆን ነው የማደርገው። ዜን ይሄ ሌብል ላይ ይሄ ቴክስት ቦክሱ ላይ ነምበር እንዲያስገባ የሚያዘኝ ጽሁፍ እጽፋለሁ ማለት ነው። ራይት ዮር ነምበር ፍሮም 1 to 5 የሚል እጽፋለሁ። ዜን ቴክስት ፎር በተን 1 ላይ ደግሞ በተን 1 ገስ ነው የሚሆነው። ገስ በተን 2 ሪሴት ሌብል 2 ደግሞ ይሄ የገመትነው ቁጥር ማግኘት አለማግኘታችን የሚነግረን ጽሁፍ የሚወጣበት ነው የሚሆነው። ባዶ እናደርገዋለን። ፎንቱን እናስተካክላለን። እዚህ ያለው ጽሁፍ ፎንት 30 እናድርገው። ኦኬ እዚህንም 25 ያን ፎንቶችን ልክ ለይታ ላይናችን ብዙ እንዳይደቅብን ማለት ነው። ኦኬ ቴክስቱን እንደዚሁ 20 ላይ ያለውን ቴክስታችን እንደዚሁ አንድ አይነት ይሆን ፎንት ሳይዙ 20 ኦኬ። ዜን ባክግራውንድ ከለር የዚህ ኢንተርፌስ ባክግራውንድ ከለር እዚህ ጋር ባክግራውንድ ይላል። ኦሬንጅ አደረኩት። እናንተ ደስ ያላችሁን ማድረግ ትችላላችሁ። ኦሬንጅ አድርጌዋለሁ። ዜን ከዚህ በኋላ ወደ ኮድ ነው የምንገባው ማለት ነው። ኮድ እንገባለን። ኮድ እንዴት ነው የምንጽፈው? ኮድ እንጽፋለን ማለት ያንን ያክል ኮድ የምንጽፉት ነገር የለም፣ ግን እዚህ ብሎክስ አሉ እነሱን ድራግ በማድረግ ነው የምንጠቀመው። ኮንትሮል፣ ሎጂክ፣ ማትስ፣ ቴክስት፣ ሊስት፣ ከለርስ፣ ቫሪያብል፣ ፕሮሲጀር የሚሉ አሉ። እነዚህን በመጠቀም ነው። በተኗን ክሊክ ሲደረግ ምንድነው ፕሌይ እንዲያጫውትልን በተኗን ኢቨንት ሃንድለር አለ። ዜን ኮንትሮል እጠቀማለሁ። ኢፍ ኤንድ ዜን ኮንዲሽን ማለት ነው። እነሱን እጠቀማለሁ። ምን ሲሆን ምን ያወጣ የሚለውን ኢፍ ቴክስት ቦክስ 1
ቴክስት ቦክስ 1 ላይ ቴክስት ቦክስ 1 ዶት ቴክስት ኦኬ እዚህ ጋር ቴክስት ቦክስ 1 ዶት ቴክስት ከ1 እስከ 5 ራንደም ከሚወጣው ቁጥር ጋር እኩል ከሆነ ምን ያድርግ? እኩል ከሆነ ሌብል 2 ላይ ሜሴጅ ይወጣል ብያችሁ የለ እሱ ሜሴጅ ጽፋለሁ ማለት ነው። ሌብል 2 ዶት ቴክስት የሚለው ላይ ዜን you win የሚል ቴክስት you win የፈለጋችሁ ደስ ያላችሁ መጻፍ ትችላላችሁ። win ኦኬ ካልሆነሳ እኩል ካልሆነ else የሚል እንጨምርና set try again የሚል ቴክስት እንዲወጣ ይሆናል። ኦኬ በተኗን ጨረስን። በተን 2 ሪሴት ነው። በተን 2 ሪሴት በተናችን ሪሴት ማለት ከእንደገና ጨዋታው እንዲጀምር ነው። ኦኬ ይሄ ማለት ሴት ሌብል 1 ቴክስት ይሄ ባዶ ይሆናል። እንደገና ሌብል ቴክስት ቦክስ 1 ጽፈን የነበረው እንደገና እንድንጽፍ ማለት ነው። ዶት ቴክስት ይሄ ይሆናል ማለት ነው። አሁን ጨርሰን ዜን ወደ ዩዘር ኢንተርፌሳችን እንመለስና ቼክ እናደርጋለን መስራት አለ መስራቱን። የሰራነው አፕሊኬሽን ሞባይል ላይ በሌላ ፕሮግራሚንግ ሶፍትዌር ኮምፓይለር ራን እንደምናደርገው ኤሙሌተር የሚል አለ። እሱን ክሊክ በማድረግ ስልካችን ላይ እንዴት ራን እንደሚሆን እናያለን ማለት ነው። ያው እንደምታዩት ሞባይል ትመስላለች እንትኗ ኢሙሌተሯ ወይም ያው ስልክ ላይ ምን እንደሚመስል ስልካችን ላይ ተጭኖ የሚሰራው በዛውም ችግራችን ምን እንደሆነ የምናይበት ይሆናል ማለት ነው። አሁን ራን እየሆነ ነው። ያው ትንሽ በትዕግስት መጠበቅ ያስፈልጋል። ያው ኦኬ ይሄ መጥቷል። ይሄን ይመስላል የሰራነው እንትናችን ላይ ለምሳሌ ከ1 እስከ 5 ካሉ ቁጥሮች አንዱን ማስገባት አለብኝ። ለምሳሌ 2 ቁጥርን ገመትኩኝ። 2 ቁጥር ገስ አሸንፌያለሁ። 2 ቁጥር ዩ ዊን አለኝ። ኦኬ ሪሴት አደርጋለሁ እንደገና ለመጫወት። አያችሁት? እንደገና ያጫውተኛል ማለት ነው ሪሴት ስል። እሺ 1 ቁጥር እስኪ ገስ ትራይ ኤጌን አላወኩም ማለት ነው። እሺ አሁንም ሪሴት አደርጋለሁ። 5 ቁጥር ልበለው እስኪ ገስ ትራይ ኤጌን አላወኩም ማለት ነው። አሁንም ሪሴት አደርግና እንደገና 4 ቁጥር ገስ
አሁንም አላወኩም። በዚህ ምትልክ የሰራነው ሶፍትዌር በጣም ልክ ነው ማለት ነው። ልክ የሆነ አፕሊኬሽን ሰርተናል ማለት ነው። ይህንን ቀጥታ ዲፕሎይ በማድረግ አፕሊኬሽኑ በየትኛውም የሞባይል ዲቫይስ ላይ መጫን ይችላል፣ መስራት ይችላል ማለት ነው። ወደፊት ደግሞ ብዙ አይነት እንደ ቻት ቦት፣ ቱቶሪያል የመሳሰሉ የጌም አፕሊኬሽኖች እንዴት እንደሚሰሩ በዚሁ ተከታታይ ቱቶሪያሎችን የማቀርብ ይሆናል። ሰብስክራይብ አድርጉ፣ ሼር አድርጉ፣ ኮሜንትም ላይክም ዲስላይክም አድርጉ። እናመሰግናለን።